የኮሮና ቫይረስን ለመከላከል ህብረተሰቡ ማህበራዊ ርቀቱን እንዲጠብቅና ከአራት በላይ ሰዎች መሰብሰብን የሚከለክል የአስቸኳይ ጊዜ አዋጅ መውጣቱ የሚታወስ ነው የሰዎች መሰብሰብን የሚከለክለው አዋጅ በክልሉ በምን መልኩ እየተተገበረ እንደሆነ ሊነግሩን የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራዳሙ እዚህ ስቱዲዮ ተገኝተዋል አልከሳቸው ጋር መጠነኛ ቆይታ እናደርጋለን ኮሚሽነር በድጋሜ ስለ ጊዜው አመሰግናለሁ እንግዲህ እንደሚታወቀው በዚህ በአስቸኳይ ጊዜ አዋጁ ክልከላዎች ግዴታዎች ተቀምጠዋል ከተከለከሉት መካከል እንግዲህ ደቦን ይመለከታል እድርን ይመለከታል እቁብን ይመለከታል ሰው በላይ መሰብሰብን ያግዳል ና ይከለክላል ና በተለይ ደግሞ ዛሬም የአማራ ቴሌቪዥን በአማራ ክልል የተለያዩ ቦታዎች ሪፖርተሮቻችን ባደረጉት ቅኝት መሰረት እነኚህ ነገሮች ተግባራዊ እየሆኑ ያሉ አይመስሉም እና እንግዲህ ይህንን የአስቸኳይ ጊዜዎች እንዲያስፈጽም ደግሞ በዋናነት ለፌዴራል ና ለክልል የጸጥታ ተቋም የተተወ ቢሆንም ህብረተሰቡ ማህበራዊ ርቀቱ እንዲጠብቅና ና በእናንተ በኩል ምን እየተሰራ ነው ኮሚሽነር በጣም አመሰግናለሁ የአማራ ብዙሀን መገናኛ እንደተለመደው በዚህ ሰአት መጥቼ ይህን መልእክት እንዳስተላልፍ ስላደረጋቸውኝ በአማራ ፖሊስ ኮሚሽን ስም ከፍ ያለ ምስጋናዬን አቀርባለሁ ከዚህ ቀጥዬ ምናልባት ወደ ጥያቄ ህመጣለሁኝ በአጠቃላይ ሰራዊታችን ለሰራዊታችን እና ለእምነቱ ተከታዮች በሙሉ እንኳን ለተንሳኤ ባላደረሳችሁ ማለት ወዳለሁ በአማራ ፖሊስ ስም የመዳን የሰው ልጅ ነው ና ሁሉም የሚያምነው የማያምነውም ለዚህ ባል እንኳን አደረሰው ማለት ፈልጋለሁ ከዛ ቀጥዬ የስራ ዝግጁነት ለመግለጽ ሁሉም በሁሉም በአማራ ክልል ያለ ሰራዊታችን ይህንን ጉዳይ ይህንን አዋጅ ለማስፈጸም በከፍተኛ ደረጃ በዝግጁነት ላይ ነው ያለ በዚህም አጋጣሚ ለሁሉም ዞኖች በአማራ ክልል የሚገኙ ዞኖች እና የከተማ አስተዳደሮች ከሰራዊታችን ጋር ባሉን በማክበር ያንንም ተራርቀው በማክበር እና በማሳየት ለሌላው ማህበረሰብ ምሳሌ ለመሆን የዞን አስተዳዳሪዎች በራሳቸው ከራሳቸው በጀት ገንዘብ እያዋጡ በየካምፑ የሚኖር ለዚህ ስራ የተሰማራ ሰራዊታችን ጋር ባሉን አብረው ለማክበር ያደረጉት አስተዋጽኦ እጅግ በጣም ከፍተኛ ስለሆነ ለሁሉም ዞን አስተዳዳሪዎች ና ለቲማቸው ለቡድናቸው ከክልል ርስተ መስተዳድር ቢሮ ጀምሮ ማለት ነው ከባህር ዳር ጀምሮ በሁሉም ያሉትን በሰራዊታችን ስም ከፍተኛ ምስጋና ማቅረብ ወዳለሁ ሰራዊታችን እጅግ በጣም ደስተኛ ነው በዚህ ማለት ነው ይህንን የሞራል ስንቅ ይዞ ቅድም እንዳልከው የፌዴራል መንግስት ያወጣውን አዋጅ ይህንን ወረሺ ለመከላከል ያወጣውን አዋጅ ተግባራዊ ለማድረግ በተቻለን መጠን ምንችለውን ያህል በሰራዊታችን ውስጥ የግንዛቤ ፈጠራ ለመስራት ሞክረናል እስከዛሬዋ ቀን ድረስ ማለት ነው እንቅልፍ ሳይወስደን ማለት ይቻላል እና በዛም የተነሳ ሰራዊታችን ይህን ለማስከበር በከፍተኛ ዝግጅት ላይ ነው ያለ እየሰራም ነው ግን ይሄ በጣም አሁን ለምሳሌ እኔና ያንተን አቀማመጥ ተመልከተው ሌላ ጊዜ እንደዚህ ያነበረ የምንቀመጠው ከዚህ ምሳሌ ወስዶ ሁሉም ማህበረሰብ ፖሊስ ላየው ብቻ ሳይሆን እያንዳንዱ የራሱ ፖሊስ ሆኖ ርቀቱን ጠብቆ አታውሯ አልተባለም አትገናኙ ማለት ርቀት ጠብቅ ነው ሁለት ሜትር ርቀት ጠብቅ ነው የተባለ ያንን ተግባራዊ ማድረግ አለበት አንድ ሁለተኛ ከአራት ሰው በላይ መሰባሰብ አይቻልም ተብሏል ስለዚህ ያን የአራት ሰው ስብስብ ከአራት ሰው በላይ የሆነው ህገ ወጥ እንደሆነ አድርጎ አይቶ ሰራዊታችን ደግሞ ይህንን ሲያይ ህግን ማስከበር ሀላፊነት ስላለበት ይህንን እንዲያደርግ መመሪያ ተሰጥቶታል ና ህብረተሰቡም ያን ተቀብሎ አብሮ እንዲያከብረው ይሄ ቀን ያልፋል ግን ደግሞ ከማለፉ በፊት እንዳያጠፋን መጠንቀቅ አለብን እና በእኛ በኩል ያለው ዝግጅት ይህንን ነው የሚመስለው መልካ ኮሚሽነር አሁን እንደሚታወቀው በሀገራችን ባህል ሀዘንም ደስታም ለቅሶም የተለያዩ ባህላት በጋራ የሚከወኑበት ሁኔታ ነው እና ያለው በተለይ ይህንን ከመቆጣጠርና ግንዛቤ ከመፍጠር አኳያ በምን መልኩ ነው እየተቆጣጠራቸው ያላችሁት እንግዲህ ቅድም እንዳልኩ አንደኛውና የመጀመሪያው በግለሰቦች ዘንድ ግንዛቤ መፍጠር ነው ይሄ ቅድም ስከታተል ዞሮዞሮ ደግሞ ሀላፊነት አለበት እና ለምሳሌ በአንድ ላይ ሲያይ የመበተን ህጉን የማስከበር ህገ እርምጃ የመውሰድ ስልጣን ተሰጥቶታል ይሄ ህዝብን የሚጠቅም ስልጣን ነው ግለሰብን የሚጠቅም ስልጣን አይደለም ስለዚህ ፖሊሱ ይሄን ያስከብራል ይህን በሚያስከብርበት ጊዜ ደግሞ ማህበረሰቡ ተባባሪ መሆን አለበት ለምሳሌ ሰርግ ብላል። ሰርግ ማለት የነገ ህይወት ነው ና ሙሽሪትም ሙሽራውም ነገን መኖር ካለባቸው ዛሬ ያለውን ወረርሽኝ ማምለጥ አለባቸው ስለ ያን ለማምለጥ ደግሞ ይወጣው ነው አዋጅ መቀበል ነው ለሰው ተብሎ ለማህበረሰባችን ተብሎ ነው ያዋጅ ወጣው ያን ማክበር ያስፈልጋል ሌሎች ያው በተለይ በእኛ ክልል መሰባሰብ ባህላችን ነው አብሮ መብላት አብሮ መጠጣት አሁን ትንሳኤ ነው እየተጠራራ ነው እኔ አሁን ማሰው ጠርቶኛል ግን አንዱም ሰው ጋር አልሄድም ለሁሉም ነገር ያለው ቤቴ ነው ለብቻ ነው ስራም ላይ ነኝ ብዬ ያለው ይህን መልመድ አለብን ይሄ ክፉ ቀን ነው ወላጆቻችን የሚሉት ክፉ ቀን ሲመጣ ከሮጠ የቆመ ከቆመ የተቀመጠ ከተቀመጠ የተኛ ያመልጠዋል ይላሉ ይሄ ለእኔ መርህ ነው ሳይንሳዊ ነው ይህንን በዚህ ሰዓት ተግባራዊ ማድረግ አለበት እያንዳንዱ ግለሰብ የሚል እምነት አለኝ ሰራዊቱ መመሪያ ተሰቶታል መመሪያውን ተግባራዊ ያደረጋል መጨረሻ ስቲ በዚህ ጉዳይ ላይ የሚያስተላልፉት መልእክት ካለ እድል ስጦት ያው የዜና ሰዓት ስለሆነ ጊዜም መቆጠብ ስለ አመሰግናለሁ የተጣበበ ጊዜያቸው ነው ትክክል ነው እኔ አየር ይሄን ያህል ውድ መሆኑን አላቅም ነበረ እናንተ ጋር ስመጣ ነው ማቀው እኔ የማስተላልፈው መልእክት ለዜጎዎች ነው ሰራዊቱ ወረዲ መመሪያ ተሰጥቶታል እያንዳንዱ ይህን ፕሮግራም የሚከታተል ዜጋ ለራሱ ፖሊስ ይሁን ይሄ አዋጅ የሚከበረው በእያንዳንዱ ዜጋ ነው በፖሊስ ብቻ ጠብቅ ለምሳሌ ቤት ውስጥ አራት አምስት ቤተሰብ ያላል አንዱ ሁለቱ ውጭ ለው ይመጣሉ ቤት ውስጥ ገብተን እነዛን ሰዎች ልትቆጣጠር አትችልም እንደ ፖሊስ ግን ራሳቸው ይሄ ገብቷቸው ካደረጉት ተራርቀው ይሄ መታጠብ የጤና ቅድም አባት ሲያስተላልፉ ነበር አራት ነገሮች አሏቸው እነሱን ተግባራዊ ማድረግ ነው እነሱን ተግባራዊ ያደርገ ደግሞ ሌላውን ለእግዚአብሔር መተው ነው ስለዚህ የማስተላልፈው መልክት ይሄ ነው በጣም አመሰግናለሁ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራዳሙ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ መልካም በአል ይሁኑ ለሁላችን እኔም አመሰግናለሁ